ንጹቴ አድኝኝ ከሞቴ አንቺን ስለምን ልጅሽን ሳምን እኔን ሲኦል ይብላኝ ሲኦል። በመላው ዓለም ለምትገኙ ኦርቶዶክሳውያን በሙሉ እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ውድ ኢትዮጵያውያን ወገኖቼ በተለይም በዚህ ሰዓት ለሕዝባችንና ለሀገራችን የሚያስፈልጋትን ሰላም ሽታችሁ በየገዳሙ ወርዳችሁ ሱባኤ የያዛችሁ በየቤታችሁ ከአልጋ ወርዳችሁ ፍራሽ ያነጠፋችሁ ቆሎ እየቆረጠማችሁ ለሕዝባችን ሰላም ለሀገራችን አንድነትን እየለመናችሁ ያላችሁ እመቤቴ ቅድስት ድንግል ማርያም ፍልሰቷን ስደቷንና መከራዋን ልትጋሩላት በጸሎት በጾም በስግደት ለጀመራችሁት ለሁላችሁ ድንግል ማርያም በምልጇ አለውት በላችሁ። እግዚአብሔር አምላክም ጸሎታችሁን ይቀበልላችሁ የኔ ትንሿ ምኞት ነው። እባካችሁን እኛንም በጸሎታችሁ አትርሱን። እናንተ ደጋጉ እችላችኋለሁ። ዛሬ ግን ወደዚህ ወደ እናንተ የመጣሁት በጾመ ፍልሰታ የመጀመሪያው ዕለት በእመቤታችን ቅድስት ድንግል ማርያም የልደት ቀን ጾመ ፍልሰታ ሲታሰብ ለእኛ ለኢትዮጵያውያኖች በተለይ ለየት ያለ ነው አይደለም? ክረምት ላይ እንደመዋሉ ልጅነታችንን በተለይ ስናስታውስ ሽልጦ ትኩሱ የበቆሎ ጥብስ ቤተ ክርስቲያን ሄደን አስቀድሰን እስከምንመለስ ድረስ ያለን ጉጉት፣ ስንመለስ በሚጥለው ዝናብ ውሃ የምንቦጫረቀው ሁሉ ነገር በፍቅር እንድናስባት በፍቅር እንድንወደው ከዛም አልፎ ልክ የልጆች የጾም ወቅት እንደሆነ ድረስ ሁሉ እስኪታሰብ ድረስ ውስጣችን የተዋሃደን ጾምና የጸሎት ጊዜ ነው። እንግዲህ ይህንን በማስታከክ እኛ ቤት ደግሞ ለየት ያለ ተሞክሮ አለ። ስንቶቻችን ኢትዮጵያውያን ቤቶች ውስጥ እንዳለ ባላውቅም እኔ ባደግኩበት አካባቢ ግን በተለይ እኔ በማውቃቸው በጓደኞቼ አካባቢ የሌለ እኛ ቤት ለብቻው ግን ያለ አንድ ጸሎትና መዝሙር አለ። ሁሌ ሳስበው ይገርመኛል። ማን ደርሶት ይሆን? ዜማውንስ ማን ነው ያወጣው? እንዴት እስከየቤቱ እንደዚህ ተዛመተ? የኔ ቅድመ አያት ለአያቴ፣ አያቴ ለእናቴ፣ እናቴ ደግሞ ለእኛ ለልጆቿ እንዲህ በትጋት ያስተላለፉት ምንኛ ውስጣቸው ቢገባ ነው ብዬ ሁልጊዜ ይደነቃለሁ። እና ቤታችን ሁልጊዜ ራት ከተመገብን በኋላ ፍራሽ ላይ እንደረደርና ከእናታችን ጎን ቁጭ ብለን እኒህን መዝሙሮች እንዘምራለን። በዋነኝነት የእመቤታችንን ስደት፣ እንግልት፣ የኢየሱስ ክርስቶስን የስቅለት ጊዜ፣ የዓለምን ክፋት፣ የጻድቃን ሰማዕታትን ሁሉ ስራና ተግባር የሚያወድስ የሚለማመን መዝሙር ነውና እስኪ እንደው እናንተም አካባቢ ካለ ትነግሩኛላችሁ። የመዝሙር ድምፅ ባይኖረኝም በምችለው በማውቀው፣ በእርግጥ ዜማው ብዙ የሚከብድ አይደለም፣ እንደውም ደስ የሚል የሚዋሃድ ነው እና ትወዱታላችሁ ብዬ አስባለሁ። ጥቂት ነው የምልላችሁ። ከዛ በየቤታችሁ ካለ የት አካባቢ እንደሚነገር በኮሜንት አሳውቁኝና ቤተሰብ እንሆንበታለን በዛው። ኦ ማርያም እለምንሻለሁ ባሪያሽ አንድ ጊዜ ስሚኝ፣ ደርሰሽ አጠገቤ ቁመሽ ጽኑ ጉዳይ አለኝ ላንቺ ምነግርሽ። ኦ ቸሪት ተመላለሽ ሌሊት በልሜ ንገሪኝ ቀርበሽ፣ አደራሽን እጄን በእጅሽ ያዥኝ እንዳልባክን። ኦ ቸሪት እመቤታችን ያች መልካሟ ቆላ ወረደች ያለ ጫማ፣ ቆላ ወርዳ ውሃ ለመነች እንደ እንግዳ፣ አዳም ስሱ ለዝናብ ጌታ ውሃ ንሱ ዘኪ ሰላም። ንጹቴ አድኝኝ ከሞቴ አንቺን ስለምን ልጅሽን ሳምን እኔን ሲኦል ይብላኝ ሲኦል። ከሲኦል መካከል አለቀ እንዳምትል ጥርሳለው ሚጎረድም፣ ይህንንም ሰምቶ ክርስቶስ መጥቶ ዓርብ ዕለት አስወጋው በስለት። ወጋው ዲያብሎስን እንደ ሙስ እስኪፈስ ተላላ ዳኝነት አይበላ። ምን ዳኝነት አለው አምላክ ለተወጋ ወርቄ እርስን አስቄ። ሶስተኛው ሳባ አለብን ጨለማ ወይ ዓለም ብርሃን አናይም። ሰማይ እንደ ጦር ሲወረወር ምድር እንደ ሰም ሲቅለጠለጥ፣ የዛን ዕለት የሐሰት መስካሪ ይብላኝለት። የዛን ዕለት የድንበር ገፊ ይብላኝለት። ሰኪ ሰላም
እቴ ሰንበት ሰንበት አሳድሪኝ ማታ አሳድር ያላሉም ጌታዬ ታስኮንናለች ስጋዬ ስጋ አረዳ ስጋ አረዳ ወትሮ ለነፍሴ ላትረዳ እላይ ቤት ያሉ ጻድቃን ይለምናሉ ስልጣን አፈር ለብሰው ዳዋ ጥሰው መጡ ተመልሰው ዛማዶ ያለች በፈፋ የበትረ ሙሴ ገደፋ የጥርስሽ ንጣቱ የወተት አረፋ በቢሳየሽ አይኑ ይደፋ ሰጊ ሰላም የግፍ እንጀራ ሞሰብ ሙሉ ማን ሊሸከመው ያንን ሁሉ ተሸከመው የግፍ እንጀራ አይከብድም ሰጊ ሰላም ቤት ሳሰራ ዳቢሎስ አስከፈቀፈ ቤት ንጉሱ ላዩ ብረት ውስጡ ጽልመት ዘላለም ዓለም ማይከፈት ሰጊ ሰላም አብ ነገር መንፈስ ቅዱስ ጻድቅ መጥቻለሁ ከሩቅ አጋምና ቀጋን የበላው ስንቅ በደረቱ መስቀል በወገቡ ሰቅ አንተ አማሉን አምላከ ጽድቅ ሰጊ ሰላም ጊዮርጊስ ወርቄ ሲሉ ዘንዶ ሰገደ ከእግርህ እጹብ ድንቅ ጃሉ የሰማይ ደብረ አንተ አማልን አምላከ ጽድቅ ሰጊ ሰላም እና መዝሙሮቹ እንደዚህ እያሉ ነው የሚቀጥሉት። እንዲያው ልጅነቴ ትዝ ቢለኝ ዘወትር በቤታችን የነበረው የፍልሰታ ጾም ወደኋላ ቢመልሰኝ ጊዜ ነው ይሄንን ያጋራኋችሁና መልካም ጾም ይሆንላችሁ ወገኖቼ። ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን። ሰላም ለሀገራችን፣ ሰላም ለሕዝባችን እመኝላችኋለሁ። በዚህ ጾምም ተግተን የምንጸልይበትና የምንተሳሰብበት በተለይ ለሀገራችን ሰላም እንዲሆን እኔም እመኛለሁ። ሰው ስለ መዝሙር የምታውቁትን በኮመንት አካፍሉኝ። እጅግ አድርጌ አመሰግናችኋለሁ።